እጅግ በጣም ሰው እየተፈናቀለ ነው ሰው እየሞተ ነው ሰው እየተጨፈጨፈ ነው እስካሁን በወልኛ ያደረስንበት እስከ 80 ሰው ሞቷል ሴቶች ተደፍረዋል ንብረት ወድሟል ቢያንስ 9 ቀበላት ወድሟል ሰው ተፈናቃይ ነው በአሁኑ ሰዓት ሰርቶ መብላት አይቻልም በርካታ አርሶ አደሮች ጫካ ዶር ነው ያሉት በሩቁ ነው በተለይ የልዩ ኃይል ልብስ ለብሰው ልዩ ኃይል አልሆኑ ልዩ ኃይልን የማይመጥኑ ክላሽ ኮፒን በማዝ ሰውን እየገደሉ እያባረሩ ስለሆነ በጣም ከፍተኛ ስቆቃ ላይ ነው ያለነው ከ40 በላይ እስረኛዎች በኳራት በኮንሶ ወረዳ ላይ ታስረዋል አርሶ አደሮች ሴቶች ህፃናት ያ በግፍ ነው ልጃገረዶች 11ኛ ክፍል ተማሪ አስረኛ ክፍል ተማሪ ትምህርት ቤት አታዛ የተንከራተተች ከጫካ ሲጠጣ ይዞ ይደፍራታል ኮንሶን አምጥቶ በማኪና ጭኖ ባይሱሲ ጭኖ የኮንሶን አመራር አምጥቶ ከዳይባናና ከፋሽ አምጥቶ ያወያያል የጉማይዴን ህዝብ አያወያይም እየተጎዳ ያለው የጉማይዴ ህዝብ ነው እየተደፈረ ያለው የጉማይዴ ህዝብ ነው እየተዘረፈ ያለው የጉማይዴ ህዝብ ነው እሱ ግን አስገብቶ የማወያይ ከማዶ ከየትኛው ኪሎ ሜትር ከኮንሶ አምጥቶ አወያይቶ ችግር የለንም ብሎ ይወጣሉ እኛ ተቸገር ነው እኛን አይጠይቁንም ከመጡም እኛን እንዲያውም እንድንጎዳ ያደርጋሉ በየቀን በእኛ ላይ ይተኮሳል ሴቶች ላይ ይተኮሳል ህፃናት ትገደላለች 12 ዓመት ልጅ ቤት ውስጥ ገብቶ ደፍቶ ይወጣል እናቶችን ይደፋል ወንዶችን ይዞ ይደፋል ለዛ ወንዶች አካሸሽቶ በቆሎ ሸጥ ከማሳብ እንዳይበሉ በቆሎውን እያስጨፈጨፍ ነው ይከብዳል ባልየውን አጠገቧ ደፍቶ ሴትዮዋን ይደፍራሉ ሴትዮዋን ይዞ ይሄዳሉ በጣም ከፍተኛ በደል እየደረሰብን ነው ይህንን የሚያደርገው ጥቂት የኮንሶ አመራርና ጥቂት የአማሮ አመራሮች ናቸው እኛ በእርግጥ የጠየቅነው መዋቅር ጥያቄ ጠይቀናል መዋቅር ጥያቄ የጠየቅነው ለምንድን ነው ከቡኒቲ አሁን ለምሳሌ 600 500 ኪሎ ሜትር ሄዶ ፍትህ አይገኝም 500 ኪሎ ሜትር ተሄዶ ፍትህ ይገኛል የምል ጥያቄ ነው የጠየቅነው ጥያቄያችንን በአግባቡ መንግስት እስከሚመልስ ግን ከቀያችን ከቤታችን እንዳንኖር ውጡ ይሄ መሬት የእናንተ አይደለም የኮንሶ መሬት ነው የኮይራ መሬት ነው ወደ መጣችሁበት ተመለሱ ብሎ ያንገላቱን ስለሆነ እኛ ከ1900 እስከዛሬ ወረዳው ተመስርቶ የምንኖር አያቶቻችን ናቸው እዛ ያሉት እንጂ እኛ ራሳችን እዛ ተወልደን ያደግን ያረጀንበት ቀዬ ላይ ዛሬ ስደተኛ አድርገውናል የዚህ በደል እንዲሰማልን ለማሰማት ነው ወደዚህ የመጣነው